እግር ኳስ ተጫዋቾች ሽልማት ጋር በተያያዘ ከሚነሱ ከእንግሊዝ ፕሪሚየር ሊግ ከሚነሱ ሽልማቶች መካከል የፒኤፍኤ ሽልማት ትናንትና ተደርጎ ነበር። ማንቸስተር ሲቲ እና አርሰናል የበለጠ እንግዲህ የተቆጣጠሩት የሚመስል የሽልማት ስነ ስርዓት ነበር። ይህንን የሽልማት ስነ ስርዓት ፊል ፎደን ማሸነፍ ችሏል የአመቱ ምርጥ ተጫዋች በሚል። ሌሎችንም በየዝርዝሩ ለመመልከት እንሞክራለን። ከዝውውር ጉዳዮች ጋር በተያያዘ ቸልሲን፣ ማንቸስተር ዩናይትድን እና ሊቨርፑልን፣ ማንቸስተር ሲቲን የተመለከቱ ጉዳዮችን ባርሰሎናንም ጨምሮ ይዘናል። አድማጮችም እንግዲህ በእነዚህ ጉዳዮች ላይ ሀሳቦቻቸውን ሊልኩልን ይችላሉ። በተለይ ደግሞ ከቸልሲ ጋር በተያያዘ የቸልሲ አካሄዶችን በተመለከተ አሁን ጆ ፌሊክስን ወደ ክለቡ መልሷል። በዚህ ዝውውር ላይ ያላቸውን ሀሳብ ለቸልሲ ምን ይጨምራል ብለው እንደሚያስቡ ቢልኩልን መልሰን የምናቀርበን የሚሆነው። ሌሎችንም ጉዳዮች ግን ይዘናል። ጥያቄዎቻቸውን ሊልኩልን ይችላሉ። በትናንትናው ዕለት የነበሩ የአውሮፓ ቻምፒየንስ ሊግ ጨዋታዎች የማጣሪያ ጨዋታዎች ነበሩ። ትናንትና ሶስት ጨዋታዎች ተደርጎ ነበረ። ቦዶግሊምት ከክሬቭና ዝቬዝዳ የተደረገው ጨዋታ ቦዶግሊምት 2-1 በሆነ ውጤት አሸንፏል። ዳይናሞ ዛግሬቭ ከረባግን ገጥሞ ነበረ፣ 3-0 አሸንፏል። የፌነርባቼን የጣለው የፈረንሳዩ ሊል ከስላቪያ ፕራግ ጋር ያደረገውን ጨዋታ 2-0 በማሸነፍ የመጀመሪያውን ዙር ተጠናቋል። ዛሬም በዚሁ በአውሮፓ ቻምፒየንስ ሊግ ላይ የሚደረጉ ጨዋታዎች አሉ። ወደ መጨረሻው የአውሮፓ ቻምፒየንስ ሊግ የመደብ ድልድል ለመግባት ዳይናሞ ኬቭ ከሳልዝበርግ፣ እንዲሁ ማልሞ ከስፓርታክ ብራ፣ ያንግ ቦይስ ከጋላታሳራይ የሚደረጉ ጨዋታዎች መካከል የሚጠቀሱ ናቸው። በፒኤፍኤ ወይም የፕሮፌሽናል ፉትቦለር አሶሲሽን የአመቱ ምርጥ ተጫዋቾች ምርጥ 11 ሌሎችም በሴቶችም በወንዶችም የቻምፒየንሺፕ ምርጥ ተጫዋቾችም ጭምር ዝርዝሮች ትናንትና አሸናፊዎች ይፋ ተደርጓል። በዚህ ማንቸስተር ሲቲና አርሰናል የበለጠ ዶሚኔት ያደረጉት በበላይነት ያጠናቀቁበት የሽልማት ስነስርዓት ነበር ማለት ይቻላል። ፊል ፎደን በውድድር አመቱ 19 ግቦችን አስቆጥሯል። 8 ለግብ የሆኑ ኳሶችን አቀብሏል። ማንቸስተር ሲቲ ለአራተኛ ተከታታይ ጊዜ የእንግሊዝ ፕሪሚየር ሊግን ሲያሸንፍ ወሳኙ ትል በዚህም የአመቱ ምርጥ ተጫዋችነት አሸናፊነትን ክብር አግኝቷል። የነዚህ ፕሮፌሽናል ተጫዋቾች በሊጉ ላይ ያሉ ተጫዋቾች የሚመርጡት ምርጫ ነው። ከፊል ፎደን በተጨማሪም እንግዲህ ኮል ፓልመር የአመቱ ወጣት የዚህ የፕሪሚየር ሊጉ ተጫዋች በሚል የተመረጠ ተጫዋች ሆኗል። የፕሪሚየር ሊጉ ምርጥ 11ን ስንመለከት አርሰናል በኩል ዳቪድ ራያ ግብ ጠባቂ ቦታ ላይ ተመርጧል። 16 ክሊንሺቶችን ወይም በ16 ጨዋታዎች ላይ ግብ ሳይቆጠርበት ወጥቶ ምርጥ የውድድር ዘመን ማሳለፉ ይታወቃል። አርሰናልም እንደ ቡድን በጣም በመከላከል ረገድ 29 ግቦች ብቻ የተቆጠሩበት ጠንካራው ቡድን ነበር በሊጉ ላይ። ለዛም ይመስላል እነ ዊሊያም ሳሊባ፣ ገብርኤል ማጋለሽ በተከላካይ ስፍራ ላይ ከነ ቨርጅል ቫንዳይክ እና ካይል ዎከር ጋር አራት የተከላካይ ጥምረት ምርጥ 11 ውስጥ የገቡት። ዴክላን ራይስ፣ ሮድሪና ኦዴጋርድ አማካኝ ስፍራ ላይ ተካቷል። ኦላይ ዋትኪንስ፣ ሃላንድ እና ፊል ፎደን ሌሎቹ ተጫዋቾች ናቸው። በዚህ ምርጥ 11 ውስጥ ሁለት ተጫዋቾች ብቻ ናቸው ከማንቸስተር ሲቲ እና ከአርሰናል ቡድኑ ውጪ የሆኑት። ከነዚህ ተጫዋቾች መካከል ኦሌ ዋትኪንስ አንደኛው ነው። ከዛ በተጨማሪ ቨርጅል ቫንዳይክ ከሊቨርፑል፣ ኦሌ ዋትኪንስ ከአስቶን ቪላ ተመርጧል። አብዛኞቹ ተጫዋቾች አርሰናልና ማንቸስተር ሲቲን ያካተቱ ናቸው። አማካኝ ስፍራ ላይ ሮድሪ፣ ከዛ በተጨማሪ ካይል ዎከር እነዚህ የሚጠቀሱ ናቸው። እንዲሁም ደግሞ ራይስ፣ ኦዴጋርድ፣ ሳሊባና ማጋለሽን ጨምሮ ራያን ስንጨምር በርካታ የአርሰናል ተጫዋቾች ወደ አምስት ያክል የአርሰናል ተጫዋቾች የተካተቱበት ነበረ። ኮል ፓልመር በውድድር አመቱ በግብ ተሳትፎ ከሁሉም ተጫዋቾች የበለጠ ጥሩ ጊዜን አሳልፏል ማለት ይቻላል። 22 ግቦችን አስቆጥሯል። 11 ለግብ የሆኑ ኳሶችን አቀብሏል። ያ ማለት 33 የግብ ተሳትፎዎች ነበሩት በአጠቃላይ በሁሉም መስክ ስንመለከተው። ይህ ደግሞ በሊጉ ቀዳሚ አድርጓል። በዚህ ዝርዝር ውስጥ ምርጥ 11 ውስጥ አለመካተቱ ግን ብዙ ጥያቄዎችን ያስነሳ እንደነበረ ተመልክተናል። ወደ ዝውውር ጉዳዮቻችን ስናልፍ ጃው ፌሊክስን የተመለከተ ጉዳይ እናነሳለን። ቼልሲ የጃው ፌሊክስን ዝውውር ማጠናቀቁን እንግዲህ ዛሬ ይፋ ያደርጋል ተብሎ ይጠበቃል። የሕክምና ምርመራውን ትናንትና አከናውኗል። በ46 ሚሊዮን ፓውንድ አካባቢ ለተጫዋቹ ይከፍላል። ያ ማለት ትልቅ የሚባል ክፍያ ነው። በክለቡ ለማይፈለግ ባለፉት የውድድር ዘመናት በውሰት በተለያዩ ክለቦች ላሳለፈ ተጫዋች ይህንን ያክል ክፍያ መክፈል እንዳለ ጥያቄ እየተነሳ ይገኛል። ከዛ በተጨማሪ ተጫዋቹ 6 ዓመታት ውል በተጨማሪነት አንድ አመትም አለው ማለት እስከ 7 ዓመት የሚደርስ ውል ነው የቀረበለት። በ6 ዓመታት ውል እስከ 2030 ድረስ በቼልሲ የሚያቆየውን ውል ፈርሟል። በቼልሲ እንደምናውቀው ከውድድር አመቶች በፊት ወደ ቼልሲ መጥቶ ነበር። 20 ጨዋታዎችን አድርጎ በጥር የዝውውር መስኮት 104 ግቦችን ብቻ ነው ያስቆጠረው። ለዚህ ተጫዋች ይህንን ያክል ክፍያ መክፈል ከዛ በተጨማሪ የትኛው ቦታ ላይ እንኳን ኤክስፐርታይዝ ያላደረገበት የትኛው ቦታ ላይ በደንብ መጫወት እንደሚችል ባልተለየበት በባርሰሎና የባከነ የሚባል በሚጠበቀው ደረጃ ራሱን ማሳየትና በባርሰሎና
በጣም ቋሚ መሆን ያልቻለበትን ጊዜ ካሳለፈ በኋላ እንግዲህ በድጋሚ ወደ ቼልሲ መጥቷል። ይም የቼልሲን አጠቃላይ ውሳኔዎች ጥያቄ የሚያስነሳው ሆኖ ተመልክተናል። ኮነር ጋላገር ግን በአንጻሩ በተቃራኒው ወደ ከቼልሲ ወደ አትሌቲኮ ማድሪድ ዝውውሩን ለማጠናቀቅ አሁን በማድሪድ ከተማ ይገኛል። ለዛሬ ሁለቱም ዝውውሮች ይፋ ይደረጋሉ ተብሎ ይጠበቃል። ከዚህ በፊት ዝውውሩን ለማጠናቀቅ በዛው በሪያል ማድሪድ በአትሌቲኮ ማድሪድ በዋንዳ ሜትሮፖሊታኖ ተገኝቶ ነበረ። ነገር ግን አትሌቲኮ ማድሪድና ቼልሲ ያላጠናቀቁት ሌሎች ዝውውሮች ቼልሲም የአትሌቲኮ ማድሪድም በተለይ አትሌቲኮ ማድሪድ ለሱ ዝውውር የሚያወጣውን ክፍያ ከሌሎች ተጫዋቾች ዝውውር ማግኘት ባለመቻሉ ምክንያት ዝውውሩ መስተጓጎሉ ይታወቃል። ከራይ መሰለኝ ጋር በተያያዘ አሁንም ከቼልሲ ሊወጣ የሚችልበት እድል ሰፊ እንደሆነ በተለያዩ ዘገባዎች ስንመለከት ሰነባብተናል። በተለይ ደግሞ ቼልሲ ማንቸስተር ሲቲን በገጠመበት ጨዋታ ላይ ከጨዋታው ቡድን ስብስብ ውጪ መደረጉ ተጫዋቹን ያስደነገጠም ነበረ። ለምን ማብራሪያ ያስፈልገኛል፣ ለምንድን ነው ከጨዋታው ውጪ የተደረግኩት በሚልም ጥያቄ አቅርቦ ነበር። ነገ ደግሞ ቼልሲ በዚህ በኢሮፓ ኮንፈረንስ ሊግ ሰርቬትን ይገጥማል። የስዊዘርላንዱን ክለብ በሚገጥምበት ጨዋታ ከስብስቡ ውጪ ከተደረጉ ተጫዋቾች መካከል እነ ዌስሊ ፎፋና፣ ቤንችል ዌል አይነት ተጫዋቾች እሱም ራይም ስተርሊንግም በዚህ ዝርዝር ተካቷል። የበለጠ ወደ ሞጭ ኦቨር እየገፉት ያለ ይመስላል። ስለዚህ ጥያቄዎችም አሁን በስፋት እየተነሱ ይገኛሉ። ከክለቡ ውሳኔ ጋር በተያያዘ 50 ሚሊዮን ፓውንድ አካባቢ ተከፍሎበት ነበረ ወደ ቼልሲ የመጣው ከማንቸስተር ሲቲ። ከዛ በኋላ ግን ብዙም አሁን የእሱን ራይም ስተርሊንግን እየተቆጣጠሩ ወይም የራይም ስተርሊንግን ጉዳይ የያዙበት ያለው መንገድ ለሌሎች ክለቦችም ለሌሎች ተጫዋቾችም ቼልሲን ለመቀላቀል ጥያቄ እንዲያነሱ ምክንያት ሊሆን ይችላል በሚል ብዙ ጉዳዮች እየተነሱ ይገኛሉ። ለምሳሌ ጄሚ ካራገር የቀድሞ ሊቨርፑል ተጫዋች አሁን በተንታኝነት ብዙ እንመለከተዋለን የሚሰጠው አስተያየት አለ። ለቼልሲ የትኛውም ተጫዋች መፈረም የለበትም እየተመለከተን ያለ ነው። እንግዲህ ለ7ና ለ8 ዓመታት እስከ 9ና 10 ዓመት ድረስ አንድ ተጫዋች ውል እየተሰጠው ይገኛል። ያ ማለት ደግሞ ያ ጋራንቲ ወይም ያ የደሞዝ ክፍያ ለሚቀጥሉት ዓመታት ሳይቋረጥ ይቀጥልለታል። ለዛም ይመስላል ወደ ቼልሲ ዝውውሮችን የሚያደርጉት በሚል የሚያነሷቸው ጉዳዮች አሉ። አንደኛው ጉዳይ ነው። ከቶድ ቦሊ ጋር በተያያዘ ብዙ ውሳኔዎቻቸው ጥያቄ ውስጥ ይገባሉ። አዲሱ የሮማን አብራሞቪች በኋላ ቼልሲን በባለቤትነት የያዙት ባለቤት ናቸው አሜሪካዊ። ከእሳቸው ጋር በተያያዘ ለምሳሌ ቶማስ ቱሄል እያሉ 2022 ላይ እንግዲህ ወደ መልበሻ ቤት ዌስትሃምን በሚገጥሙበት ጨዋታ ላይ በእረፍት ሰዓት ላይ ጓደኞቻቸውን ይዘው ቶማስ ቱሄል ንግግር በሚያደርጉ ስለ ጨዋታው በሚያስረዱበት ጊዜ ለተጫዋቾቻቸው ወደ መልበሻ ቤት ገብተው ሲያንኳኩ ነበረ። ነገር ግን ቶማስ ቱሄል እንዳይገቡ ከልክሏቸው እንደነበረ ተመልክተናል። ዌስትሃምን 2-1 ባሸነፉበት ጨዋታ ላይ ከዛ በኋላ ከሶስት ቀናት በኋላ ነበረ የተሰናበቱት። ግራም ፖተር መጡ። ከግራም ፖተር በኋላ ሞሪሲዮ ፖቼቲኖንም ተመልክተናቸዋል። በፊልሙ ዓለም የምናውቀው አንድ ኮሜዲያን አለ። የኮሜዲያን ካርደን ይባላል። የካርደን ተጫዋች ብቻ አይደለም አሰልጣኝም እንዲያስፈርሙ ሪኮመንድ ያደርጋቸዋል። እንግዲህ በእግር ኳሱ ላይ ያለ ባለሙያ አይደለም፣ ነገር ግን ከሱም ምክር ሰምተው ለምሳሌ ፍራንክ ላምፓርድን ቀጥረው ያውቃሉ። ስለዚህ ውሳኔዎቻቸው ብዙ ትክክል አይደለም በሚል በስፋት ይነሳባቸዋል። አንድ ጉዳይ ብቻ ለንሳና ከቼልሲ ጉዳይ እንወጣለን። አንደኛው ጉዳይ የቼልሲ ጉዳይ ለምሳሌ ቶድ ቦሊ ከመጡ በኋላ ወደ 1.2 ቢሊዮን ዩሮ አካባቢ ወጪ አድርጓል በሁለት ዓመታት ወይም በአምስት የዝውውር መስኮቶች። ያ ማለት ትልቅ የሚባል ገንዘብ ነው። ቼልሲ በአጠቃላይ በእንግሊዝ ፕሪሚየር ሊግ ታሪክ ትልቅ ገንዘብ ካወጡ ክለቦች መካከል ቀዳሚ ነው። 3.87 ቢሊዮን ዩሮ ወጪ አድርጓል። ማንቸስተር ሲቲ በ1 ቢሊዮን ዩሮ ያነሰ ወጪ ነው ያደረገው። ማንቸስተር ዩናይትድ፣ ሊቨርፑልን መጥቀስ እንችላለን። ቶትናምም ይከተላል። አርሰናል 6ኛ ደረጃ ላይ ይገኛል በወጪ ደረጃ ስንመለከተው። 10ኛ ደረጃ ላይ ስንመጣ ደግሞ ቼልሲ በአጠቃላይ ያወጣው ነው 3.87 ቢሊዮን ዩሮ። 10ኛ ደረጃ ላይ ስንመለከት ደግሞ ቼልሲ በቶድ ቦሊ ስር ያወጣው 1.32 ቢሊዮን ዩሮ በ10ኛ ደረጃ ከነ ኒውካስል ዩናይትድ፣ አስቶን ቪላ በመቀጠል ሌሎቹን የፕሪሚየር ሊግ ክለቦች በላይ ያስቀምጧል። ይህም ብዙ መነጋገሪያው ነው ተመልክተናል። ከባርሰሎና ጋር በተያያዘ ኒኮ ዊሊያምስ ለማስፈረም ፍላጎት አሳይቶ ብዙ ንግግሮች እንደነበሩ እናስታውሳለን። አሁን የእሱ ዝውውር ካበቃ በኋላ በኒኮ ዊሊያምስ በኩል 10 ቁጥር መለያ እንደተሰጠው ይታወቃል። አሁን ራፋኤል ሊያውን በሱ ቦታ ለማስፈረም ፍላጎት አለው በሚል ጋዜጣ ደለ ስፖርት ጭምር ዘገባውን ይዘው ወጥተዋል። ነገር ግን በዚህ ጉዳይ ላይ ብዙ የሚነሱ ሀሳቦች አሉ። ፌዴሪኮ ኬይዘን ለማስፈረምም ጥያቄ አቅርበዋል በሚል ዘገባዎችን ከባርሰሎና ጋር ሲያያዙ ተመልክተን እናውቃለን። ፌዴሪኮ ኬይዘን 14 ሚሊዮን ዩሮ አካባቢ ቢከፍሉ ያገኙታል። ዩቬንቱስም ተጫዋቹ እንዲለቅ ይፈልጋል። ለዛም ይመስላል ዋጋው ዝቅ ያለው። ነገር ግን ከራፋኤል ሊያው ጋር በተያያዘ እሱን ዋጋ የሚቀመስም አይመስልም። 175 ሚሊዮን ዩሮ ከፍለው ባርሰሎና ያስፈርመዋል የሚለው ትልቁ ጥያቄ ሆነ እየተመለከት ነው እንገኛለን። ከማንቸስተር
ዩናይትድ ጋር በተያዘ አርማጆችም በተለይ ደግሞ ስለ ፍራንኪ ዲዮንግ አማካኝ ስፍራ ላይ የማንን ሊያስፈርም ነው የሚል ተደጋጋሚ ጥያቄ ሲያነሱ ነበር። የማኑኤል ጋርሴ ጉዳይ በብዙ ብዙሃን መገናኛዎች ዘንድ እየተዘገበ ይገኛል። ከነዚህ ብዙሃን መገናኛዎች መካከል ለምሳሌ ነዘ ጋርዲያን፣ ዴሊ ሜል ጭምር፣ ቴሌግራፍም፣ ኢንዲፔንደንትም ጭምር ይዘው ተወጥተዋል። አትሌቲክም ጭምር እነዚህ ታማኝ የሚባሉ ብዙሃን መገናኛዎች ማኑኤል ጋርሴ አሁንም በማንቸስተር ዩናይትድ ፍላጎት ውስጥ ያለ ተጫዋች ነው። ድርድሮች አሁንም አሉ። ማንቸስተር ዩናይትድ አሁን ከሰሞኑ ባለፉት ቀናት ላይ ያቀረበው ጥያቄ ለፒኤስጂ የውሰት ውልና በ51 ሚሊዮን ፓውንድ ተጫዋቹን በቋሚነት ለማስፈረም ነው። ኤሪክ ቴን ሃግ ማክቶሚናይን እና ክርስቲያን ኤሪክሰንን መልቀቅ ይፈልጋሉ። በተለይ ክርስቲያን ኤሪክሰን ወደ አያክስ አምስተርዳም በ5 ሚሊዮን ፓውንድ አካባቢ ሊዘዋወር የሚችልበት እድል አለ። እስከ 5 ሚሊዮን ፓውንድ የሚያቀርብ ካለ ኤሪክሰንን ለመልቀቅ ዩናይትድ አንድ አመት ውል ብቻ ነው የቀረው። ስለዚህ እሱን መልቀቅ ይፈልጋል በሚል ዘገባዎች አሉ። ነገር ግን የማኑኤል ጋርሴ ጉዳይ እየተነሳ ካሉ ዘገባዎች መካከል አንዱ ነው። እሱንም ለማስፈረም ማንቸስተር ዩናይትድ ከተጫዋቹ ጋር በግል ስምምነት ላይ ደርሷል። ነገር ግን ከፒኤስጂ ጋር መስማማት ባለመቻላቸው ምክንያት ጥያቄዎች እየተነሱ ይገኛሉ። በቀጣይም ከሚጠበቁ ጉዳዮች መካከል ነው። በመጨረሻ ቀናት በእነዚህ የዝውውሩ 9 ቀናት አካባቢ ዝውውሩ ሊጠናቀቅ የሚችልበት እድል እንዳለ ብዙ ዘገባዎችን እየተመለከተን እንገኛለን። ሊቨርፑልን በተመለከተ በ30 ሚሊዮን ዩሮ ጆርጂዮስ መመራዳሽቪሊን የተባለ ግብ ጠባቂን ለማስፈረም ከስፔን ላ ሊጋ ስምምነት ላይ ደርሷል። ነገር ግን ወደ በርንመስ በውሰቱ ሊመጣል ተብሎ ሲነገር ነበር። ነገር ግን በዛው በስፔን ላ ሊጋ የሚቆይ ነው የሚሆነው። 30 ሚሊዮን ዩሮ አካባቢ ለተጫዋቹ ሊቨርፑል ይከፍላል። 2025 ላይ ግን ወደ ሊቨርፑል የሚቀላቀል ነው የሚሆነው። ከሊቨርፑል ጋር በተያያዘ ቫንደርበርግ የተባለ ሆላንድ ላይ ተከላካይ ያለው በጣም ጥሩ ተስፋ ያለው ተጫዋች ነው። ነገር ግን በተለያዩ ክለቦች ፍላጎት ውስጥ መግባቱን ተከትሎ ሊቨርፑል ከ20-25 ሚሊዮን ፓውንድ ሊሸጦ ተቃርቧል ተብሏል። እስካሁን አንድም ተጫዋች ያላስፈረመው ሊቨርፑል ከመሸጥ ጋር ስሙ እየተያዘ ይገኛል። ወደ ብሬንትፎርድ ወይም ደግሞ ባየር ሌቨርኩሰን ሊሄድ የሚችልበት እድል አለ ተብሏል። ጆአኪም አንደርሰንን በተመለከተ ደግሞ ወደ ፉላም ሊያደርገው የነበረው ዝውውር በጣም ስለመቃረቡና ሊጠናቀቅ ከጫፍ ስለመድረሱ እየተሰማ ይገኛል። 30 ሚሊዮን ፓውንድ አካባቢ ፉላም ለክሪስታል ፓላስ ይከፍላል። ከክሪስታል ፓላስ ሊለቅ የሚችለው አንደኛው ተጫዋች ነው። ማርክ ጉዌን በተመለከተ ኒውካስል ዩናይትድ ይፈልገዋል ሲባል እንደነበረ ይታወቃል። 70 ሚሊዮን ፓውንድ መጠየቁን ተከትሎ 65 ሚሊዮን ፓውንድ አካባቢ ቢያቀርብም አለመስማማታቸው ይታወቃል። አሁን ዮአኪም አንደርሰን በተለይ ሲጫወት በጣም ጥሩ ተከላካይ ነው። አርሊንግ ሃላንድን በጉልበት በጣም ሲፈትናቸው በነ አርሰናል ጨዋታ ላይም በደንብ የአርሰናልን አጥቂዎች በደንብ መቆጣጠር ሲችል ተመልክተናል። አሁን በፉላም የምንመለከተው ነው የሚሆነው። ከዚህ በፊት በእርግጥ 2021 የውድድር ዘመን ላይ ወደ ፉላም መቶ ተመልክተ ነው ነበረ። በሊዮን ተጫዋች እያለ በውሰት ውል ነበረ ወደ ፕሪሚየር ሊጉ ክለብ መቶ የነበረው። አሁንም በክለቡ ምን ያክል ቆይታ ሊኖረው ይችላል በሚለው ጉዳይ ላይ የሚጠበቅ ነው የሚሆነው። ከቼልሲ ጋር በተያያዘ አንድ አጥቂን ለመሸጥ ስምምነት ላይ ደርሷል። በሚቀጥለው ሳምንት በእርግጥ ወደ ናፖሊ ይዘዋወራል ተብሎ የሚጠበቀው የሮሜሉ ሉካኩ ጉዳይ አለ። አርማንዶ ብሮያም እንግዲህ የአርሜኒያዊ ተጫዋች በኤፕሲች ታውን ይፈለጋል። ስምምነት ላይም ደርሷል ቼልሲና ኤፕሲች ታውን በውሰቱል። ከዛ በተጨማሪ 30 ሚሊዮን ፓውንድ በአስገዳጅነት በሚቀጥለው የውድድር ዘመን ይከፍላል። አስገዳጅ ሁሉ የሚያካትታቸው ነገሮች አሉ። ኤፕሲች ታውን በፕሪሚየር ሊጉ ላይ መቆየቱን የሚያረጋግጥ ከሆነ አርማንዶ ብሮያ በክለቡ እንግዲህ በኤፕሲች ታውን የሚቆይና 30 ሚሊዮን ፓውንድም ኤፕሲች ታውን የሚከፍል የሚሆነው ካልቨን ፊሊፕስን የመሰለ በጣም ጥሩ ተጫዋች ራሱን መልሶ ብቃቱን መልሶ ማግኘት የሚችል ከሆነ በክለቡ እንግዲህ የምንመለከተው ነው የሚሆነው። ወደ ማንቸስተር ሲቲም ይመለሳል ተብሎ ይጠበቃል። ከአይካይ ጉንዶጋን ጋር በተያዘ ወደ ማንቸስተር ሲቲ የሚያደርገው ዝውውር የበለጠ የተቃረበ ይመስላል። ማንቸስተር ሲቲ ለተጫዋቹ ዝውውር ፍላጎት አሳይቶ ብዙ ሲባልበት የነበረ ጉዳይ ነው። ከኤኬ ጉንዶጋን በተያዘ ከባርሴሎና በነጻ ዝውውር እንደሚለቅ ባርሴሎናም የተጫዋቹን ደግሞ ሌሎች ተጫዋቾች ላይ ማዋል እንደሚፈልግ ዝውውሩም በዛ መልክ ይጠናቀቃል ተብሎ ይጠበቃል። በቀጣይ ቀናት ኤኬ ጉንዶጋንን በማንቸስተር ሲቲ ዳግም እንመለከተዋለን ተብሎ ይጠበቃል። አርሰናልን በተመለከተ አጥቂ አያስፈርሙም ወይ የሚሉ በርከት ያሉ አድማጮች ጥያቄዎቻቸውን ልከውልናል። የዝውውር መስኮቱ የቅርብ ጊዜ የሚዘጋ ይመስለኛል። ሚኬል አርቴታ ግን ኮልቭስ ጋር ሲጫወት ጨዋታውን የተመለከተው አይመስለኝም፣ አጥቂ መግዛት ያለበት ይመስለኛል ብለውናል። በትክክልም በርካታ የአርሰናል ደጋፊዎች ጥያቄዎቻቸው አንደኛው አጥቂ ማስፈረም አለበት ክለቡ የሚል ተደጋጋሚ ጥያቄዎች እየመጡ ይገኛሉ። ከዚሁ ጋር በተያያዘ ግን አሁን በአርሰናል በኩል ከአጥቂ ጋር ስሙ ብዙ እየተያዘ አይገኝም።
ግንም በዚሁ የአማካኝ ስፍራ ተጫዋች ሚኬል ሜሮኖን ብቻ አስፈርሞ የሚያጠናቀቅም ይመስላል። የዝውውር መስኮቱ በቀጣይ ሳምንት አርብ ወይም የዘጠኝ ቀናት እድሜ ብቻ ነው የቀረው። በዚህ ጊዜ እንግዲህ አርሰናል እነዚህን ዝውውሮች ማጠናቀቅ የሚችል ከሆነ በቀጣይ የሚጠበቅ ነው የሚሆነው። ከአጥቂ ስፍራ ተጫዋቾች ጋር ግን በቅርብ ቀናት ላይ ስሙ እየተያዘ አይገኝም። ከአርሰናል ጋር በተያያዘ የሚኬል ሜሮኖን ዝውውርም እየጠየቁ ብዙ አድማጮች አሉ። ምን ላይ ደረሰ የሚል የሚኬል ሜሮኖ ጉዳይ ከሪያል ሶሴዳድ ጋር አርሰናል ድርድር ላይ እንደሆነ፣ ነገር ግን በገንዘብ ክፍያው ስምምነት ላይ እንዳልደረሱ በባለፉት ቀናት የተመለከትነው እስካሁን ምንም የተለያዩ አዲስ ነገሮች እንደሌሉ ተመልክተናል። የኢትዮጵያ ፕሪሚየር ሊግ የ2017 የውድድር ዘመን እንግዲህ የዕጣ መውጣት ስነስርዓት ዛሬ ይደረጋል። የመርሃ ግብሩ ነው እንግዲህ መቼ እንደሚታወቀው መስከረም 10 ሊጉ ይጀምራል በሚል የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ማሳወቁ ይታወቃል። በዚህም ክለቦች ያንን መስከረም 10 ይጀምራል በሚለው እሱን ታሳቢ አድርገው ወደ ዝግጅት ከገቡ ሰነባብተዋል። በርካታ ክለቦች በዚሁ ተጫዋቾችንም እያስፈረሙ ቡድናቸውንም እንደ አዲስ እየገነቡ ይገኛል። ለበርከት ያሉ ተጫዋቾች የለቀቁባቸው አብዛኞቹ ክለቦች በአዲስ መልክ በ2017 የኢትዮጵያ ፕሪሚየር ሊግ ላይ የምንመለከታቸው ይመስላል። ከነዚህ ክለቦች መካከል ፋሲል ከነማን፣ ኢትዮጵያ ቡናን መጥቀስ ይቻላል። ሌሎችንም ክለቦች በየደረጃው አርባ ምንጭ ከተማ፣ ወላይታ ድቻም በርከት ያሉ ዝውውሮችን ያደረጉ ወይም ደግሞ በተቃራኒ በርከት ያሉ ተጫዋቾችም የለቀቁባቸው ክለቦች ናቸው። ስለዚህ ይህንን እንጠብቃለን በዚህኛው በ2017 የውድድር ዘመን። ዛሬ ደግሞ በአክሲዮን ማህበሩ በኩል የመርሃ ግብሩ ዕጣ መውጣት ስነስርዓት ይወጣና ይፋ ይደረጋል። ከየትኞቹ ጨዋታዎች ይጀምራሉ፣ የመጀመሪያ ጨዋታዎች፣ የመጀመሪያ ሳምንት እንዲሁም የሚጠበቁ ጨዋታዎች ይኖራሉ። እነሱን በቀጣይ ከዕጣ መውጣቱ ስነስርዓት በኋላ የምንመለከት ነው የሚሆነው። ሌሎች ጉዳዮችን ስናነሳ በሀገር ውስጥ የሚኬል ሳማኪን ጉዳይ እናንሳ። ከዝውውር ጉዳይ ጋር ስሙ ብዙም የማይነሳው ፋሲል ከነማ አሁንም ተጫዋቾችን በብዛት እየለቀቀ ይገኛል። ከነዚህ ተጫዋቾች መካከል ደግሞ ላለፉት 7 ዓመታት በክለቡ አገልግሏል በግብ ጠባቂነት ሚኬል ሳማኪ አሁን ከክለቡ ጋር ስለመለያየቱ በትናንትናው ዕለት ክለቡ ፋሲል ከነማ ይፋ አድርጓል። ላለፉት 7 ዓመታት ለሰጠን ግልጋሎት እናመሰግናለን ብሎታል ፋሲል ከነማ ከተጫዋቹ ጋር ከረጅም ጊዜ በኋላ ሲለያይ። ከክለቡ የተለያየው የመጀመሪያ ወይም የዋናው ቡድን የመጀመሪያ ተጫዋች አይደለም። በርከት ያሉ ተጫዋቾች ከክለቡ ጋር መለየታቸው ይታወቃል። ከነዚህ ተጫዋቾች መካከል ኤልያስ ማሞ፣ ጋቶች ፓኖ፣ አለም ብርሃን ይግዛው፣ መናፋወል፣ ፍቃዱ አለሙ አይነት ተጫዋቾች እነ ዩን እንዳሻው፣ ናትናኤል ገብረ ጊዮርጊስ፣ ሽመክት ጉግሳ እንደዚህ የቡድኑ ማገር የነበሩ ወይም የቡድኑ በጣም ወሳኝ ወሳኝ የሚባሉ ተጫዋቾች መሰረት የነበሩ ተጫዋቾች ከክለቡ ጋር ተለያይተዋል። የ2017 የውድድር ዘመን በኢትዮጵያ ፕሪሚየር ሊግ ላይ ፋሲል ከነማ በመልኩ ይቀርባል። አሁን ከዝውውሮች ጋርም ብዙ ስሙ እየተያዘ አይገኝም። ስለዚህ የሚጠበቅ ጉዳይ ነው የሚሆነው። በአዲሱ የክለቦች የገንዘብ አወጣጥ ስነስርዓት ደንብ መሰረት በኢትዮጵያ ፕሪሚየር ሊግ ላይ ፋሲል ከነማ በዚህኛው በ2017 የውድድር ዘመን ማውጣት የሚችለው ለተጫዋቾች የደሞዝ ክፍያ ማውጣት የሚችለው 29.5 ሚሊዮን ብር ብቻ ነው። ከሚፈቀደው ወደ 57 ሚሊዮን ብር አካባቢ 29.5 ሚሊዮን ብር ማውጣት ይችላል። ስለዚህ ባሉ እነ ጌታነህ ከበደ በመሳሰሉ ተጫዋቾች ላይ አዳዲስ ተጫዋቾችን ጨምሮ በሚቀጥለው የውድድር ዘመን ምን ያክል ተፎካካ ሪዮኖ ይቀጥላል የሚለው በፋሲል ከነማ በኩል አንደኛው ጥያቄ ነው። ሚኬል ሳማኪ ግን ከክለቡ ጋር እንግዲህ ስለመለያየቱ ይፋ ተደርጓል። በአንድ አመት ውል ሀዲያ ሆሳዕናን ስለመቀላቀሉም በክለቡ በኩል ስምምነቱ ስለመድረሱ በስምምነት ላይ እንደሚገኝ ተሰምቷል። ነገር ግን በቀጣይ የሚንጠበቀው በኢትዮጵያ እግር ኳስ ፌዴሬሽን ገብቶ ውሉ ሲጸድቅ እኛም የምንመለከተው የሚሆነው። በሌላ የአገር ውስጥ ጉዳያችን ቅዱስ ጊዮርጊስን በተመለከተ ትናንትና የትጥቅ አቅርቦት ስምምነት ተፈራርሟል። ከጎፈሬ ጋር ነው ክለቡን መለያዎች እንዲሁም ደግሞ የትሬኒንግ የልምምድ መለያዎችን ጨምሮ ሌሎችንም ስጥቆችን ጎፈሬ ያቀርባል። በአጠቃላይ ለሁለት አመታት ውል እንደተፈራረሙና የውል ስምምነት ደግሞ እስከ 20 ሚሊየን ብር አጠቃላይ የሚገመት እንደሆነ ከዛ በተጨማሪም ከክለቡ ጋር በተያያዘ የውል ስምምነቱ አዋጭ ሆኖ የሚቀጥል ከሆነ ለአራት አመታት የማራዘም እቅዶች እንዳሉ በውል ስምምነቱ ላይ የተካተተ አንቀጽ እንደሆነ ትናንትና ተሰምቷል። በአገር ውስጥ አንደኛው ጉዳያችን ይህንን ነው፣ የቅዱስ ጊዮርጊስ የውል ስምምነትን የተመለከተ ነው። ከዛ ውጪ
የኒውዮርክ ማራቶንን እንመልከት። የ2024ቱ የኒውዮርክ ማራቶን ጥቅምት 24 ቀን 2017 ላይ ይደረጋል። እንግዲህ ከዛ አስቀድሞ እንደሚታወቀው እንደዚህ ትልልቅ ሜጀር የሚባሉ ማራቶኖች ከመደረጋቸው ወራቶች አስቀድሞ የትኞቹ አትሌቶች ማራቶኑ ላይ እንደሚሳተፉ ትኩረትም ለመሳብ ከውድድሩ ጋርም በተያያዘ ዝግጅት እያደረጉ እንደሆነ በይፋ ያረጋግጣሉ። ከነዚህ የማራቶን ተሳታፊዎች መካከል በወንዶቹ የፓሪስ ኦሎምፒክ አሸናፊ ነው ታምራት ቶላ በዚህ ውድድር ላይ ይሳተፋል። የ2023ቱን የኒውዮርክ ሲቲ ማራቶንም ያሸነፈው አትሌት ነው። ከታምራት በተጨማሪም አዲሱ ጎበናም በኢትዮጵያ በኩል ከሚሳተፉ አትሌቶች መካከል አንዱ ነው። በወንዶቹ ከ2 ሰዓት ከ11 በታች ያላቸው በርከት ያሉ አትሌቶች ከ20 በላይ አትሌቶች በዚህኛው ውድድር ላይ ጠንካራ ፉክክር ያደርጋሉ ተብሎ ይጠበቃል። ጥቅምት 24 2017 በሚደረገው የኒውዮርክ ሲቲ ማራቶን ላይ ከዛው ተጨማሪም አነ ባሽር አብዲ በፓሪስ ኦሎምፒክ ላይ የነታምራት ቶላ ጠንካራ ተፎካካሪ ነበረ። እሱም በዚህ ውድድር ላይ ኢቫንስ ቼቤትንም ጨምሮ የሚሳተፉ አትሌቶች ናቸው። በሴቶቹ ጥሩነሽ ዲባባ ተጠበቃለች። 2 ሰዓት ከ17 56 በዚሁ በማራቶን ርቀት ላይ ምርጥ የሚባል ሰዓቷ ነው። ሰንበሬ ተፈሪ፣ ደራዲዳ የሚጠበቁ አትሌቶች ናቸው። ደራዲዳ የዱባይ ማራቶን የ2023 አሸናፊ እንደሆነች ይታወቃል። ከዛ በተጨማሪ ቪቪያን ቼሮዌት እንዲሁም ደግሞ ኤድና ኬፕ ላጋት አይነት ጠንካራ አትሌቶች የሚሳተፉበት የሴቶቹ ርቀትም የሚጠበቅ ነው የሚሆነው። በአጠቃላይ እነዚህ አትሌቶች በርከት ያሉ ተሳታፊዎች ያሉት የኒውዮርክ ማራቶን ከሚጠበቁ ትልቅ ሜጀር ማራቶኖች መካከል አንዱ ነው። እንግዲህ ጥቅምት 24 2017 ላይ የሚደረግ ነው።